ቱሪዝም ለአገራዊ እድገት የሚያደርገው አስተዋጽኦ ጭስ አልባው ኢንዱስትሪ ልማትነቱን አረጋግጧል። ይህን መስክ በሚገባ የተረዱ አገሮች በይዞታቸው ያለውን የቱሪዝም መስክ ከመጠበቅና ከመንከባከብ በላይ አዳዲስ መስህቦችን ለዓይን ማራኪ የሆኑ ታይተው የማይጠገቡ ትዕይንቶችን በማዘጋጀት አገራቸው ለኑሮ ምቹና ለተለያዩ ጎብኚዎች የረፍትም ሆነ የሥራ መናኸሪያ እንዲሆን በማድረግ ከመስኩ ዳጎስ ያለ ገቢ በማግኘት የቱሪዝም ኢኮኖሚ ዋነኛ አጋር በማድረግ ላይ ይገኛሉ። ቱሪዝም ካለ ልማት አለ። በርካታ ሀገራት ሀገራችንም ኢትዮጵያንም ጨምሮ የጭስ አልባው የኢንዱስትሪ ልማትን እያስፋፉ የሚገኙትም ከዘርፉ የሚያገኙት ደጎስ ያለ ገቢ ለማግኘት መሆኑን አያጠራጥርም። ለዚህ ደግሞ ቱሪስቶች ሊረኩባቸው የሚገባ ሆቴሎች፣ የትራንስፖርት አገልግሎት፣ ጌጣጌጥ መደብሮች፣ የመዝናኛ ቦታዎች እንዲሁም አስጎብኚዎች በተሻለ ሁኔታ አቅማቸውን በማጎልበት እነዚህ ጎብኚዎች ወደ ሀገር ውስጥ ገብተው የሚያገኙበት አገልግሎት እርካታ ሲሰጣቸው በሚችልበት መልኩ መሆን አለበት። እነዚህ ቱሪስቶችን አስተናግዶ ከመጀመሪያ እስከ መጨረሻ ድረስ አገሪቱን የሚፈልጉት ቦታ አሳይቶ አብሯቸው ውሎ አብሯቸው የሚያድር የቱር ሹፌሮች ናቸው። የቱር ሹፌሮች ህይወት በየፈርጁ ህይወታቸው ምን ይመስላል ብለን ስማቸውን ጠየቅን። ስሜ ውብሸት አበባ ነው። ስሜ ሄኖክ ካሳው ነው። በቱር ሶስት ወደ 5 አመት ነው ወይቻለሁ። ስሜ ካሳ ሙልጌታ እባላለሁ። በቱር ስራ ውስጥ ወደ 10 አመት ቆይቻለሁ። መላኩ ላቀው እባላለሁ። በቱር ስራ ውስጥ 5 አመት ምናምን ቆይቻለሁ። የቱር ሹፌር ህይወት ምን ይመስላል? ያው የቱር ሹፌር የተለየ ነገር የለውም። ያው አብዛኛው ጊዜ መስክ ላይ ምናምን እናሳልፈው። በጣም ብዙ ጣውረድ አለ። በጣም ብዙ አስቸጋሪ መንገዶች ምናምን እንሄዳለን። የቱር ሹፌር ህይወት ማለት አንዳንዴ ደስ ይላል፣ አንዳንዴ ያስከፋል። ብዙ ገጠመኞች አሉ። በስራ ላይ ባል ነው የምትለው ጊዜ የለም። በባል ቀን የበጋ አንገት ይዘ እና ስትባል ትወጣ ትችላለህ። ባለትዳር ከሆንክም ከሚስት ተለይተህ የምትወጣበት ጊዜ አለ እና ባልን የምታሳልፈው ከተለያየ ብሔረሰብ ጋር ነው። ብሔር ብሔረሰቦች መሆኗ ኢትዮጵያ ይታወቃል። እና ከሁሉም ህብረተሰብ ጋር ነው የምታሳልፍ። በጣም ደስ ይላል። አንዳንዴ የሆነ ፓርክ ውስጥ ስታሳልፍ ከእንስሳ ጋር የምታሳልፍበት ጊዜ ይኖራል። ህይወት በጣም ደስ ትላለች፣ ውጣ ውረድ እንዳላት። በቱር ስራ ውስጥም የተለያየ ነገሮች ታይበታል፣ የምትደሰትበት የምትከፋበት። እኔ በጣም የሚገርም ነገር በቱሪዝም ውስጥ በጣም ብዙ የሚያስደስትና በጣም ብዙ የሚያሳዝን ነገሮች አጋጥሞን ያውቃል። ማለት በጣም ከሀገር ረቀን ነው የምንሄደው፣ በጣም ረጅም መንገዶች እንጓዛለን እና ብዙ ሰዎች ያው በሹፌር ያላቸው አመለካከት ብዙ እንትን አይደለም እና ብዙ ጊዜ ትዳር ለማግኘት ከባድ ነው በቱር ሹፌር ውስጥ። ለምን መሰለ ክብደቱ ምንድን ነው? በቃ ብዙ ጊዜ እነሱ በሚፈልጉበት ሰዓት ላታገኛ ይችላል። ማለት የሆነ መዝናናት ሲፈልጉ ላታዝናናቸው ይችላል። የሆነ ብቻ አመት በዓል ሰዓት ላይ ላታገኝ ይችላል ምናምን። ማለት ስራው በጣም እንትን ነው። የምትፈልጋቸው ነገሮች ምናምን ሳታደርጋቸው ቀርተ ምናምን የሆነ ቤት ገብተ ሻንጣን ሳታወር ተመልሰ ልትወጣ የምችልበት አጋጣሚ ይመጣል። እዛ ጋር ህይወት ትንሽ ከበድ ትላለች ብዬ አስባለሁ። ክፍያው እንዴት ነው? ክፍያው ይለያያል። ፍሪላንስ ስትሰራ፣ እንደገና ደግሞ በቋሚነት ስትሰራ፣ እንደገና ድራይቨር ጋይድ ሆነ ደግሞ ስትሰራ የተለያየ ክፍያ አለው። ማለት ቋሚ ክፍያ የለውም፣ ግን ያው ክፍያው ከሞላ ጎደል ብዙም የሚጎዳም አይደለም። ይህን ያህል ነው ለማለት ከ200 ብር በላይ ነው ብዙ ጊዜ የሚከፈለ በቀን ፐርዳይ ማለት ነው። ደሞዝ ይኖርሃል፣ እንደገና የተለያዩ ጥቅማ ጥቅሞች ይኖርሃል። ያው ሆስቴል እና ይህን ያህል በቂ የሚባል አይደለም እንደ ልፋታችን በቂ ነው የሚባል ነገር አይደለም። አዎ በቂ ነው አለማለት እንኳን ብዙም እንትን የምለው ነገር አይኖረኝም። ለምን ብትለኝ ጥሩ የሚከፍል ካምፓኒ ይኖራል፣ ጥሩ የሚከፍል ግለሰብ ይኖራል፣ መኪና ክራይ የሚሰራ አንዳንዱ ትንሽ ሊከፍል ይችላል የማይገባውን። በጣም የሚያሳዝናል። 100 ብር ወይ ሊከፍል ይችላል፣ ወይ 150 ብር 300 ብር ሊከፈል ይችላል። ካለው አንጻር ስታየው የሆነ በጣም የሚያሳዝንንም የሚያስደስት ነገር አለ እና እነዚህ ነገሮች እየተስተካከሉ ነው። ወደፊትም ሚስት መስተካከል ያለባቸው ነገሮች አሉ። ይህን ለማስተካከልም እኛ ሀይሉ ካባ መታሰቢያ የቱር ሹፌሮች ማህበርን የሚባል ወደ ህጋዊነት እያደረግ ነው። አባላችን ወደ 51 ምናምን ደርሷል። ብዙ ነገሮች አክሲደንት ሊመጣ ይችላል፣ መኪና በወንዝ ሊወሰድ ይችላል። ማለት የምትወጣው በጣም ብዙ በራ ኤርታ አሌ ዳሉል ምናምን ትገባለ
ወንዝ ሊወስዶ ይችላል መኪና በጣም ብዙ ነገሮች አሉ። አንተ ምትጋጭ ይችላል ለተታመም ይችላል ለምናምና ብዙ ጊዜ አንገናኝም። ማንገናኝበት ምክንያት ምንድነው? አንዱ ሰሜን ይሆናል አንዱ ደቡብ ይሆናል አንዱ ምስራቅ ይሆናል አንዱ ምዕራብ ይሆናል ምናምን እና እንደዛ አይነት ነገር ውስጥ ተፈጥሮ ብዙ ጓደኞቻችን ይታመማል ማለትም ያው ሰውነት ይታመማል ከመሰራው አንጻር ወተባል እና ሲታመም እኛ ለመገናኘት በጣም ከባድ ይሆንብናል ለማዋጣት ገባ። ስለዚህ በቃ ጀስት ማድረግ ያለብን ምንድነው በቃ የሆነ ሰዎች ተቀመረጡ ይሄ ጓደኛችን አሁን ለምሳሌ በጣም እንወደው ጓደኛችን ሞቷል አይሉ ከባቢ ከዛ በኋላ ግን ያደረግነው ምንድነው በሱ ስም መታሰቢያ አድርገን የግድ ሳንቲሞች ይዋጡና የሆነ ነገር ይደረጋል የሆነ ሰው አክሲደንት ቢያደርስ ከዛ አካውንት ላይ ይወጣ እንትንዲል ሰው ይታመምብን እስከምን ችሎ ድረስ ልናሳቀር ነገር ኢትዮጵያ ማህበራዊነታችን አንድነታችን የሚገልጽ ነገር ማለት ነው። የግድ መተሳሰብ መተዛዘን ስለላለብን ብዙ ነገሮች ማድረግ ስለላለብን የአይሉ ከባቢ መታሰቢያ ብለን የራሳችን የቱሪስት ሹፌሮች ብቻ እንትን ብለን የራሳችን እንትን አድርገን ክሮስ ካንትሪ ምታርግበት አለ ከሀገር ወደ ሀገር ሱዳን ትገባለ ኬንያ ትገባለ ታልፋለ ከሀገር ወጣም ድንበር ተሻግረ ምትሄድበት ጊዜ አጋጣሚ አለ። ክሮስ ካንትሪ ልክ ፈረንጆች እንደሚያደርጉት እኛ ሀገር በመውሳት በጣም እየተጀመረ እየሰራንበት ያለ ነው እና እንደዚህ አይነት ነገር ታርጋለ ያ ኢንሹርድ ላትሆን ትችላለ ምትወጣበት ጊዜ ለምትታመም ለቤተሰብ ነው ትርፉ ገንዘብ ግን ካልያዝከው በዛን ሰዓት ላይ ካምፓኒውም ሆነ ግለሰቡ ምን ያስቆ መኪና የሚያረግል ምንድነው ወይ ወር ያህል ምናምን ሊከባከብ ይችላል። ከዛም በኋላ ለቤተሰብ ነው ሁሉም ነገር ሸክም የምትሆነው። ይሄን በማለት ይሄንን ማህበር አቋቁመናል። በቱር ህይወት ውስጥ መጀመሪያ ሲጀምር የነበረ ሁኔታ ምንድነው ያጋጠመ? እኔ አሁን መጀመሪያ ሲጀምር ደውብን አቋቋለው ይሄ ነው ተላቆም ነው መንገዱ ያው እየጠየኩም ይላሉ ምናም ብየነው አንድ ልጅ አለ አብሩኝ ጋይድ ነው ጉዞ እንደጀመርን ከአርባ ምንጮት መንገድ እንጀመርን በጣም ደክሞት ነበር ምናም ተኛ። ሲተኛ እኔ በቃ አቋቋለው ስላልኩት እሱ ዝም ብሎ ተኝቷል። ምን ያለብኝ ትችል ሌላ እየታከለ ወደ ወደ ኮንሱም ይፈልጊ ወደ ሌላ ወደ ደራሽ የሚባል እንትን ውስጥ ነው ያባት። ከዛስ በኋላ የተፈጠረ ነገር የተወሰነ ቆጣው በኋላ ልጁ ሲነቃ መንገዱ ምናም ስለሚገው ተሳስተን ነው ብሎ መለሰኝ። እኔ በጣም የሚያስቅም የሚያሳዝንም ገጠመኞች ደርሶኛል። አንዴ በጣም መኪና ተሸግሬ በመኪና ክረምት ነው ደቡብ ክረምት ይዘንባል ወንዞቹ ጭቃ እንደያዘክ ተገልብጦ ይመጣል ከቤት በላይ ተገልብጦ ይመጣል ኦው ማለት ነው እናም ይሏል። ብዙ ጓደኞቻችንም በዚህ አይነት አደጋ እንትን ብለዋል። የሞተ ባይኖርም ገባውኝ እኔ ለምን በጣም በጭቃ ተስቃይቼ ነበረ ግቡ ባልኩና ፈረንጆችን አስገባውኝ ለከሌ መኪና አው ገና ወንዙ እየጀመረ ነው ሲሄድ የፊቱ ጎማ ወጣና የኋላው ቀረ። ቁጭ እንዳልን አንድ መኪና ጓደኛዬ ከፊት አለ ከዚህም ለመሄድ የተዘጋጁ እዛ ሳለ ሲጎተት ውሃው እየሞላ ውስጡ ነን እየሞላ መጣ። ፈረንጆቹ በመስኩ ተወጡ። ላንች ቦክስ ምሳ ይዘን ነበረ ምሳው ውስጥም ድስቱ ውስጥ ሙልት አለ ውሃው ሞላ እና ፈረንጆች እኔ መኪና ላይ ካልገቡ ከአሁን በኋላ አልሄድም ብዬ ተጎትቼ በሶስት መኪና ተጎትቼ ወጣ እና በዛ ደስ ይላል። የደቡብ ገጠመኝ ደግሞ በጣም ደቡብ ስለምወደው ገጠመኞቹ ደስ ይሉኛል። አንዳንድ ጊዜ ሙርሲ ላይ የሆነች ነጭ ሴት ነች ሆላንዳዊ ነች እና ገና ያው ማጎ ፓርክ ውስጥ ነው ሙርሲ የሚባሉት የሚኖሩት እና እዛ ውስጥ እየገባን አልታታቅም ያው ምን አይነት ናቸው ብላ አልጠበቀችም እና ልክ ቆማ ራቁታቸውን ናቃቸውን ስታያቸው ኦ ማይ ጋድ ደንግጣ በቃ መልሰኝ እዚህ እኛን መልሰኝ ምናምን ያልችብኝ አጋጣሚ አለ። ከዛስ በኋላ ምን አረካት? ያው ነገርኳት ስለ ካልቸራቸው እንደዛ እንደሆነ አወራኋት። ከዛ ያው ፍሬንድሊ እንደሆነ ነገርኳት። ከዛ ያው ፎቶ ማነሳች እንግዲህ የመረጠች ማነሳች ያው ተስማማች። ከዛ በኋላ ያው ቋንቋ የግድ መቻል አለብን ምናም ባይባልም ያው የተወሰነ ብትግባባ ጥሩ ነው። እና የሆነ ጊዜ ላይ የኔ ጓደኛና አምስት መኪናውን አብረን እየወጣን አንደኛው የመጀመሪያው ነው ሲወጣ ከማላችን እና ይወጣ ትንሽ ቋንቋ ምናም ነገር ካልቻልክ ትመለሳለህ ምናም ብሎ ጓደኞቹ ምናን አስፈራርቶታል። እዚ ከኤልተን ነው እንግዶቹ ምን አውጣች ነበር። ከዛ ለማናችንም ማነገርንም እሱ ስልክ የ50 ብር ካርድ ሞልቶ ጆሮ ላይ ይዞ ልክ ከአዲስ አበባ ወጣ ሲል እስከ ሞጆ ድረስ ምናም ነገር በደንብ የሆነ ነገር ካላረክ ትመለሳለህ ማለት ቋንቋ ሲያወሩ ምናን ነገር የሆነ መልስ ካልመለስክላቸው ምናምን ትመለሳለህ ምናን ስላሉት የግድ ምንድነው ያን ማድረግ ያለበት ራስን ቢዚ ማድረግ ነበረበት እሱ ይባሰበው ማለት እና ስልኩን ጠምዶ ያወራ ነው እሱ ዝም ብሎ ያወራል። እና ልክ እዚ ኤርፎርስ ጋር ይደርሳል ደብረ ዘይት ጋር እና ይሄ ምንድነው ምናም ብለው ሊጠይቁት ሶሪ ምናም ብለው ገና ሊያናግሩ ሲሉ ሶሪ ሲሉ እሱ ስልክ ይዟል። ኦኬ ስልክ ይዟል ያው ፈረንጅ ደግሞ አንደርስታንድ ስለሚያደርግ አይ ስልክ ይዟል ምናም ብለው ዝም ይሉታል። ትንሽ ቆይቶም የሆነ ነገር ይጠይቁ ሲሉ
አናግረኛው ሊጠይቁኝ ነው ይላል እሱ አናሷ ማርያም ስለማጭር እያዩኝ ነው የሆነ ነገር ሊጠይቁኝ ነው መሰለኝ በእናት እንዳያዋሩኝ እኔ ምንም አልመለስላቸው ያምሳ ብርካር ከአዲስ አበባ ደ ሞጆረ ሳወርታለኝ በወሳት እንግሊዘኛ በጥሩ ትዳውራለህ ትናገራለህ ብቻ እንጦታለህ የተለያዩ ቋንቋዎች አሉ ስፓኒሽ አለ ፈረንሳይ አለ ደችሚና ጀርመኖች አሉ በጣም ብዙ ቋንቋዎች አሉ ከተለያየ ቱሪስት ጋር የምትገናኙ አለ ቋንቋ ያለ መግባባት ሁኔታዎች ያለ መግባባት ቋንቋ በእነሱ እሷ ታጠቅ ይችላል ወድጃለው ምናም ልትል ይችላልች ማታራት እንብላት ስትል እቃ ረስተሻል ወይ ብለ ከእንደገና ማታ ሄደ ወይ እቃ ምናም ትላታለ እሷ ግን ሌላ ወይ ወዳክ ነው እንመጣራክ ብዙ ጓደኞቻችንም ደግሞ ወይን ገጠመኝ ደርሷቸው ውጭ ያሉ ብዙ ጓደኞች ካምፓኒ ያላቹ ልጆች አሉ በዚህ በቱር ሹፌር ላይ ጥሩ ደረጃ እየደረሱ አሉ አው ለነገሩ ምን አለ መሰለ የቱር ሹፌር ብዙ ጊዜ ብዙ ቻንሶች አሉት ማለት ብዙ ነገሮች ያንተ ኮሙኒኬሽን አንተን ጥሩ ከሆነ ብዙ ቻንሶች አሉት ማለት በጣም ፈረንጅ አንዳንድ የሚረዳ ፈረንጅ ይመጣል ማለት ጥሩ ነገር ሲረዳ ዝም ብሎ ነገር ሳይሆን ጥሩ ነገር አርጉልኝ ምን አለ ነገር ኮብራ ገስቶል ሊል ይችላል ወይ ሆቴል አሁን ላሊበላ አካባቢ የተከፈተላቸው ልጆች አሉ በጣም የሚገርም ሆቴል የተከፈተላቸው ሰዎች አሉ ምናምን እና ያንተ እንትን ነው ዋናው ጥረት ምናምን መተጻጻፋቸው ከሆነ ብዙ ነገሮች ከነሱ ጋር በጣም ተቀራረብ ከሆነ ብዙ በቃ እንዲቀርብ ያለህን ነገር ምናምን ይሄን ያህል እንትናልኝ ይሄን ያህል አርጉልኝ ምናምን ማለት ካለ ዝም ብለ አሁን የመጣውን ቱሪስት ሁሉ ብትጠይቀው ላያርግልኝ ይችላል ግን ጀስት ይሆን አለው አንዳንድ ሰው ሲጠይቋል ምን ያህል ጊዜ ሰርተሃል እንዴት ያረክ ነው አሁን ምን አይነት ደረጃ ደርሳል አሁን ምን ቢደረግልህ ጥሩ ነው እንዴ የሚጠይቁ ብዙ ልጆች አሉ አሁን እኛ ጓደኞች ተገስቶላቸው ሆቴል ተከፍቶላቸው ወይ አጎቶ ይሄዱ ምናምን ብዙ ልጆች አሉ እና ግን ዋናው ያ ነገር ለማድረግ ቋንቋ ይሄ በቃ በደንብ ፐርፌክት ይሆን ቋንቋ መነጋገር አለ በእኔ እንደውም በጣም የሚገርም ነገር አሁን ሁላችንም እንዳለ ጋራጅ የሚባላል የኛ የጓደኛችን ጋራጅ እና በጣም ፐርፌክት ነው እንግሊዘኛና አንድ የሆነ ፍሬሽ አለ የኛ ጓደኛችን የመጀመሪያው ሲጀምር ምንድነው ያደረገው ልጁ ልክ እየሄደ ያለ ልክ የሆነ ነገር ስጠይቁት ዲክሽነሪ ማገላበጥ ነው እሱ በቃ ያ እንትን ያለ የሆነ ነገር ስጠይቁት እየጻፈ ነበር እንት የሚለው ገባ የሆነ ነገር ስጠይቁት ማያቀው ከሆነ እዛ ጋር እንትን ያለ ባጭር ጊዜ ውስጥ ነው የለመደው ግን ሲመጣ እዚ ውስጥ እንዳለ የሚጠይቀዋል ምናምን በስልክ እየደወለ ምናምን የሆነ ነገር ያርግለታል ምናምን ብቻ ብዙ ነገሮች አሉ እንደዚህ የምታርጋቸው ነገሮችና ቱሪስት ስራ ብዙ መጥፎ አይደለም ብዙ እኔ ወድጄው በፍቅር ነው መሰረው ማለት በቃ ብዙ ነገር ታገኛለህ የሆነ ጊዜ ላይ አሁን የገጠመኛል በጣም የሚያሳዝን ገጠመኝ ነው ምን ሄደው ከጅንካ ወደ 40 ምንጭ ነው ሄደው የኛ እንግዶች ደግሞ 40 ምንጭ ገብተ በነጋታው አዲስ አበባ ይግድ መግባት አለብኝ የኛ በጣም ወንድም የሆነ ነገር ቢታመም ላትረደው ልምችልበት አጋጣሚ አለ ለምን አንተ የራስን እንግዳ ይዛል አንተም ብሎ ነው ሌላ ሰው የሚያቁት አንተ ልክ ከአዲስ አበባ ከካምፓኒ ተረከባችሁ ወጣ በኋላ እንግዶቹ የሚያቁት አንተም ብቻ ነው ገባህ ማንንም አያውቁም ምሳይቱ ጋር እንደምታበላቸው ቁርሴቱ ጋር እንደምታበላቸው ምን እንደምታሳያቸው እያንዳንዱ ነገር ተጽፎ ተሰጥቷል በቃ በዛ ፕሮግራም ነው የምትሄደው እና ምን ይፈጠራል ከጅንካ ስንመጣ የኛ ጓደኞች ኮንሶ የምትባል ደልቤና የምትባል ወንዝ አለች በጣም ትልቅ ወንዝ ነው ማለት በጣም ወደ አራት ጊዜ ምናም ድልድይ ፈርሶብናል ማለት እንዲህ እየተሰራ ምናም አፍርሶታል ይሄን ያህል በጣም ከባድ ወንዝ ነው ከነም ነው የመጡት ሹፌሮች እንጠያቃለን የገቡ ወደ በራ የገቡት ልጆች ሲወጡ እኛ ከየገባን ቆንም እንጠያቃልና እነሱ ከ40 ምንጭ ነው እኛ ከጅንካ ወደ አዲስ አበባ እየሄድን አንዴ ነው ስለአረ ደልቤና ሞልታ በጣም አስቸግራ ምናን ነገር አለው አረ ባካው ኦኬ ምናን ነገር ብለን እኛም ስንደርስ በጣም ብዙ የቱር መኪና ቆሟል አይዙዎች ምናን ቆሟል ማለት ሞልቶ ማለት ነው እና ስንሳት ሆነ እየጠበቅን ስንሳ 7 ሰዓት ደርሰን ከምሽቱ 3 ሰዓት እና አንድ የዛ የኮንሶል ልጅ አለ እና እሱ በቃ ላቋርጠው ምናምን ብሎ አቋርጠው ማለት በጣም ከባድ ዋና ያቋርጠው ማለት መኪናው አሁን ባውራል ላታምን ይችላል መኪናው እስከ አለመታ የተዛ ሩፍራ ኩሩስ ኪደስ ጀርካ ነው ብቻ ነው የምታዩ ያየው አይደል የመኪናዎች እንደዚህ በጀርካ ነው እንትም እዛ ድረስ ገብቶ ማለት እና ይጠራኛል በላኩና በቃ ተሻገር ምናምን ይለኛል እኔ ደሞ ፈረውኝ ከዛ ለልሱ ተሻግሮ በቃ እኔ ልሻገር ምናምን ብዬ መስታወቱን እንግዶቹን አስገባውኝ መስታወቱን ዘጋጋውኝና ልኩን ዘዋ ተገብየርኩኝ እና ሲሄድ ጓደኞቼ ያጨብጭባሉ ውጪ ያሉት ጓደኞች ማለት ነን ቢያንስ ካስር እንበጣለን የነበር ነው ሰዎች እና ያጨብጭ ወና የሆነ የሚዘፉን ነገር ላይ መስታወቱ መኪና መስታወቱ ስለዘጋውኝ ወንዳይ ገባብኝ ምለው ነገር አይሰማኝም የሚሉት አይሰማኝም ከዛ እስቲ ምንድነው የሚሉት እና ብዬ መስታወት ሰወር ልጁ የኮንሶል ልጅ ነው ብያለሁ ወንዙ ደልቤና ነው ብያለሁ እና እየዘፈኑን ለካ በዛው ገጥሞት ነው ቻው ቻው መሌ መልዬ ልጁ ስዩም ነው የሚባለው ስዩሜ ለኮንሶል ለደልቤና አይደለም ባዳ መልዬ አንተን እንግዳ ያል ይዘፍናሉ አዲስና ሱልጣን እኮ ናቸው ሳይ በቃ መጀመሪያ አንፈርቻለሁ እንግዶቹም በቃ እንዳልሻገር ፈልጓል ማለት በቃ እንቢ ማለት እኔ እንደው ስለደፈርኩ እንጂ ባልሻገር ደስተኞች ናቸው ለክን ሲልኝ የዘፈናችሁ ልገሉኝ ምናምን የዋላ ማሻስ ገብቼ አርሻገር ማለት
ፈረንጆች እንደዚህ አይነት ትሪፕ በጣም ደስ ይላቸዋል። አንተ ስትሰቃይ ጭቃ ተይዘ አሸዋ ወንዝ ምናም አካፋና ዶማ እንደውም ባይዘው አንዴ ጓደኛዬ ምናል አዲስ ሹፌር ነው አብሮን ሲሄድ እንዴ ለእርሻ ነው እንደምንሄደው ብሎኛል። አስተውሳለሁ አካፋና ዶማ ይዛሉ ስለው በቃ ለእርሻ ነው ወይ እንዴ እርሻ ይሄን ሁሉን ይዛል ማን ይዘው ነገር የለም ሙሉ ቱልስ ነው የምትይዘው ሁሉንም ነገር ትይዛለ እና ደስ ይላል። ግን አሁን ክብር ምስጋና ይግባው ለመንግስታችን አሁን በድልድይ ላይ ነው የምንሄደው። የተወሰኑ መንገዶች ላይ ድልድይ ያለ ጥሩ ሆኗል ለውጥ አለ ማለት ነው። ህይወት እንደውም የቱር ሹፌር ውስጥ በጣም ትልቅ እንትን አላት ቦታ አላት ነው የምለው። ለምን ብትለኝ በቃ ማታየው ነገር የለም ከእንስሳ ጋር ነው የሆነ ፓርክ ውስጥ ነው ውሎክ ሎጅ ውስጥ ነው ውሎክ ደስ ይላል። ፈረንጅ ከፍሎ ነው የሚመጣው እኛ ደግሞ ተከፍሎ ነው ጥቂት ብትሆን ተከፍሎ ነው የምንሄደው እና ደስ ይላል። ህይወት ቱር ላይ ትልቅ ፋይዳ አላት እላለሁ በኔ ጎኔ። እና አሁን ቤት አንተ ጓደኛ የሚመጣ ምጋብዝ ምግብ ሳይሆን ፎቶ በሲዲ ከውጭ የተላከ ከተለያየ ሀገር የተላከልኝን አገሬን ሙሉ ነው ዝም ብዬ የማስጎብኝ እና በብዛት ዘመዶች ሲመጡ በጣም ደስተኛ ናቸው። ከምግብ በፊት ፎቶ ነው የማስቀድሙ ለማለት ፈልጋለሁ። እንግዲህ የተከበራችሁ የዝግጅታችን ተከታታዮች የቱር ሹፌሮች ህይወት ይህን ይመስል ነበር። ሳምንት በሌላ ዝግጅት እንገናኝ። አሸናፊ ተስፋዬ ነበርኩ። ሰላም ሁኑልኝ።